ለአማራ ወጣት በሙሉ አዎ ለመላው አማራ ወጣት ማስተላልፈው መልእክት ቢኖር ምንድን ነው አማራነት ነጻነት ነውና ነጻነትን ለማግኘት ስትል መታገል መቻል አለብህ በየግሮሰሪው በየካራምቡላው ጭፈራ ቤት የምትል አማራ ነው የምትል ካለ ደምም አማር አይደለም ስነልቦናም ቦና ማማራ አይደለም ብለን እናምናለን ትግሉን መቀላቀል አለብህ ነጻነት በልመና አይገኝም ታግለህ የምታገኘው እንጂ ስለዚህ ይሄንን አውቀ በእያካባቢው ጎንደር ያለህ ወጣት ጎንደር ውስጥ ባለ የፋኖ አደረጃጀት በቅርብ ቀን መቀላቀል አለብህ ጎጃም ያለህም ጎጃም ላይ በሚታገለው ኃይል ውስጥ መታቀፍ መቻል አለብህ ሸዋም ያለህ ወጣት ሸዋ ካለው የፋኖ ማቀፍ መታቀፍ አለብህ ወሎም ያለህ ወጣት እንደዚሁ ወሎ ውስጥ ባለ የፋኖ አደረጃጀት ተቀላቅለህ መታገል መቻል አለብህ ጠላጠላትህ ሃይማኖትህን ዘርህን ማንነትን ቆጥሮ ዘራዊ ጥቃት ነው እያደረሰብህ ያለና የሚያታግሉሁን አመራሮችን በቅርብቀን ተቀላቅለ መታገል ካልቻልክ ነገ አንተ መጠርፋለሁ ብለ እንዳታስብ አለም አደለም ባርነትን ይዘልትቀመጥ በዘርህ የመኖርህ ነገር አጠራጣሪ ነውና ሁሉም መጫፍ ፍስከጫ መንቀሳቀስ መቻል አለብህ እሄን የከሌ ትግል ነው ብለህ ምተወው አይደለህም ወጣቱ የትግሉ ባለቤት ሆነ መጓዝ መቻል አለብህ ብዙ ጉዳዮች አሉብህ ብዙ ችግሮች አሉብህ አላያ ዝም ብለህ ከሆነ ዝም ብለህ የምታይ ከሆነ እዳው በእያንዳንድህ ቤት ያንኳኳሉና ጽዋውን ትቀምሰዋለ ይሄ ነው ሌላው ለሀገር ሽማግሌዎችና ለሃይማኖት አባቶች የማስተላልፈው ነገር ቢኖር ማደንዘዣነታችሁን እባካችሁን ተውን ማሩን አሁን ይህ ስርዓት ወድቋል ፈራርሷል ስንል በምክንያት ነው እያንዳንዱ መዋቅር መደበኛ ስራውን እየሰራ አይደለም ኢኮኖሚካሊም ወድሟል ሀይሉም ህሽ የዚህን ስርዓት እድሜ ለማራዘም ስትሉ እድሜ ለማራዘም ስትሉ የውሸት ሀሳባችሁን ይዛችሁ ምረት ግቡ ስሜ አንተነ ጎቤ መልክ ይባላለሁ አሁን የምገኘው በጎቤ ብርጌድ ፋኖ ሁኜ እየታገልኩ ነው የምገኘው እኔ ዋናው ማስተላልፈው መልእክት ቢኖረኝ እኛ አማራዎች ኢትዮጵያ ሁነን እንደ አማራ እንዳንኖር እየተደረግን ነው ስለዚህ ለነጻነታችን ዛሬም ነገ ምን ከዚህ በፊት አማራ የለውጥ ባለቤት ነው የለውጥ ባለቤት ሆነን ግን ለውጡ ወደ ሌላ ተሽጦ ከዚህ በፊት አባቶቻችን ሲታገሉት የነበር የሞቱበት የተዳሙበት የቆሰሉበት ራብ ጥማት የተጠሙበት ትግል ለዘመናት ስንጠይቃቸው የነበሩት ጥያቄዎች እንዲመለሱ እንፈልጋለን። ካልተመለሱ ግን ትግላችን ይቀጥላል ስሜ አርበኛ ታደላ ስማቸው ወይም ፋኖ ታደራ ስማቸው ይባላለሁ ከ ሺ ሰባት ጀምሬ በውልቃ ማንነት በጠለም ተራያ ማንነት ስታገል የቆየው ነኝ ነገር ግን ስታገል ስቆይ ግን ህጋዊ ጥያቄ ነው የጠየቅ ነው ፖለቲካ ነጻ ህጋዊ ጥያቄ ነው የጠየቅ ነው ጥያቄያችን ሊመለስልን አልቻለም ጥያቄያችን ባለመመለሱ ግን ተገደን ወደ ትግል ገብተናል ተገደን ወደ ትግል ገብተናል ህጋዊ ጥያቄ ስላላገኘ ነው ወልቃይ ራያ ማንነት ፋኖነት ማንነት ነው ፋኖነት መገለጫችን ነው አይደለም ለኛ ለአማራ ለኢትዮጵያ ለአፍሪካ መገለጫ ስማችን ነው እኔ በዚህ ላይ ጠለቀው የመናገር የምፈልገው ብልጽግና ላይ ያላችሁ አመራሮች የአማራ ተወላጅ ወይም ኢትዮጵያዊ የሆናችሁ አመራሮች እባካችሁ እባካችሁ የታሪክ ተወቃሽ እንዳትሆኑ እባካችሁ እጃችሁን አንሱልን አማራናታች ሊቆጫችሁ ይገባል በአማራናታችሁ አትጫወቱ ቁማር አትስሩ በቃን በቃን እላለው ቀጥየ ማቅረብ የምፈልገው መከላከያ ሰራይት ወንድማችን ነው ጋሻችን ነው መከታችን ነው ማሰብ ካለበት ሁለት አስራ ሶስት ጥቅምት ሀያ አራትን ማሰብ አለበት ሁለት ሺ አስራ ሶስት ጥቅምት ሀያ አራት ያውላ ነገር ሲፈስኮ ፋኖ ነው የአማራ ክልል ልዩ ሀይል ነው የታደገው መከላከያ ሰራይት የስሜን እዝ ሰራይትን የታደገው ይሄ ሊታሰብ ይገባል ይገባል ሌላው ማለት ምፈልገው ፋኖነት መገለጫችን ነው ከአባቶቻችን ከሚቶቻችን ቅድሚያ ካያቶቻችን የወረስ ነው ነው አይገባም ይልቁን ልንኮራ ይገባል ይልቁ ልንኮራ ይገባል ሴት ወንድ አይልም እንዴ የምን ይልክ ልጆች እኮነን ልጆች ነን ሴት ወንድ ትግል ለነጻነት ማንኛውም ህትልቅ ስታትንሽ ያትንሽ ስታትልቅ አዋቂስ ከረቂቅ መሳተፍ መቻል አለበት ሁሉ የናት አባት እዳ ኑሮት አይደለም የሀገር ፍቅር ነው አማራ ሲኖር ነው ኢትዮጵያ መቀጠል የምትችለው አማራ ሲኖር ነው ኢትዮጵያ አደራ ወጣቶች የአማራ ወጣት ብሎም የኢትዮጵያ ወጣት ብየማስተላልፈው ማለት ነው እባካቹ ከጎናችን ሁኑ ብትችሉ አብላችሁ እንደኛ ጫካ ግቡ ባትችሉም ህዛው ካላችሁት ናችሁ በሞራን እንደግፉ እንላለሁ ስሜ ፋኖ አለው ባላለሁ ከሻለቃ ሲያሸብር ከጎቤ ብርጌድ አማራ ፋኖ አንድነት በጎንደር እሺ ፋኖነት እንደ እኔ የህዝብ ልጅ ነው ወደዚህ አላማ የመጣን ማንም ገፍቶን ወይም ደግሞ ለደሞዝ ወይም ሌላ ጉዳይ ሳይሆን የህዝብን የሀገርን ሌሎች እነዚህን ድክመቶች በማየት እኔ በተፈጥሮ በተሰጠኝ ባለኝ ብቃት ይሄን ህዝቤን በዚህ መልኩ ማገልግል አለብ የሚል ፋኖነት ነው ማንኛውም የመንግስት ሰራተኛ የሆናችሁ አሁን ይፋ ሁኖ የሆን ነገር ለመስራት ሊያቅታችሁና ደፍሮ ለመናገር ቢያቅታችሁም ነገር ግን በውስጥ ከፋኖ ጎን ሆናችሁ? የሄሌናችሁን እንድሰሩና እንደ ሀገራችሁ እንደ ሃይማኖታችሁ እንደ ህዝብ ልጅ ሁናችሁ ከጎናች እንድትቆሙ ስል አስተላልፋለሁ ሌላው ሃይማኖት ተኮር ስንል ኢሉሚናንቲውን ወይም ስድስት ስልሳ ስድስቱን የሰይጣን እምነቱን ለመከላከልና ያን አንቀበልም ማለት እንጂ የኦርቶዶክስ ወይም የክርስትና እምነትና የእስልምና እምነት ይለያያል ማለት አይደለም የእስልምና እምነትና የክርስትና ወይም የኦርቶዶክስ እምነት ከጥንትም ጀምሮ እስካሁን ወደፊትም አብረን እንዳለን በፋኖነት ብቻም ሳይሆን በማንኛውም በደስታም በክፉም አብረን የምንሄድ የአንድ የኢትዮጵያ ልጆች እ ሌላው ኮጎናችን ላላችሁ የመከላከያ ሰራዊት በእርግጥ ትክክለኛ የመከላከያ ወይም የፌዴራሉ መከላከያ ከፋኖ ጋር ይዋጋል ማለት ትክክል አይደለም ምክንያቱም የሚላከው ሌላ እስከሆነ ድረስ ሚኒቴሩ እየለበሰ እየታጠቀ የሚላክብን ሌላ ነው ትክክለኛ ወታደሩ ከሆነ ግን ማስተላለፍ የሚፈልገው እባካችሁ ከኛ ጋር ያለውን ነገር በመግባባትና እንደ ህሌናችን እየሰራን አንዲት ኢትዮጵያን ብንገነባት ዳር ደንበሯንም እያስተካከልን ልክ እንደ ካርታዋ አብረን ብንሰራ የሚል ነው